እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባሌቲዮ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ አሳ ጉላሽ እሰራለሁ። እንዴት እንደምሰራ አብረን እናያለን። ምን እንደሚያስፈልጉ በመጀመሪያ አሳያችኋለሁ። እሺ፣ ይሄ አሳይ ነው። አሳይን ከትፌ በሎሚ በጨው ዘፍዘፍ አድርጌ ትንሽ አጥቤ ከትፌዋለሁኝ። ይሄንን ያደረኩ ያለሁት ምንድነው ትንሽ እንዲመጥልኝ ነው። እንትን ውስጥ የነበረ ስለነበረ ፍሪጅ ውስጥ የነበረ ስለነበረ ስንጠብሰው እንዳያስቸግረን እንደዚህ በፔፐር ታወል ትንሽ ሲቆይ ቆንጆ ነው የሚሆነው ማለት ነው። ከዛ ነጭ ዱቄት እዚህ ጋር አስቀምጫለሁኝ። አሳዬን የምጠብስበት አብረን እናያለን። ስጠብስ የደቀቀ ሽንኩርት፣ ቲማቲም የተቀጠቀጠ፣ ቃሪያ ቆይ ተከተፈ፣ ትንሽ በርበሬ፣ ነጭ ሽንኩርት፣ ጨው፣ ቁንዶ በርበሬና ሎሚ አዘጋጅቻለሁ። ዘይት አዘጋጅቻለሁ ማለት ነው። አሁን ወደ አሰራሩ እንሄዳለን። መጀመሪያ ማባያውን ነው ዘይቱን የምጠብሰው በኋላ ነው። መጀመሪያ ለዛ የሚሆነውን ነው የምናየው። ትንሽ ዘይት አረግና ትንሽ መጥበሻችን ጋር እናረጋታለን። በመጀመሪያ እኔ የማደርገው ነጭ ሽንኩርት ነው። ነጭ ሽንኩርቱን መጀመሪያ እንጠብሳለን። በጣም ጥብስ ሳይሆን ነጭ ሽንኩርት የሚል የሆነ ሽታ ሲመጣልን ይበቃዋል ማለት ነው። ማማሰያዬ ፕላስቲክ ቢመስልም ግን 450 ፋራናይት ድረስ ሬዚስት ያደርጋል ይላል። አሁን እኔ ነጭ ሽንኩርት የሚል የሆነ ቃና እየተሰማኝ ነው። እንደዚህ ሲሆን ቀይ ሽንኩርታችንን እንጨምራለን ማለት ነው። ያነሰ ከመሰላችሁ ዘይት መጨመር ይቻላል። አሁን አንሷል እያስብያለሁ። ትንሽ እንደዚህ እንጠብሰዋለን። አሳ በጣም በፕሮቲን የበለጸገ ነው፣ ጥሩ ነው። አሳ ጉላሽ ቆንጆ ነው። የማይሰራ ሰው ካለ ስታዩ ስሩ፣ ተከትላችሁ ስሩ። አድካሚ ነው መስራት አውቃለሁ፣ ግን የኢትዮጵያ ምግብ የኛ ምግብ በጣም ሄልዚ ነው። ብዙ ሁሉ ጊዜ መስራት አይቻልም፣ ያው መቀነስ ነው የሚቻለው። የታሸገ ምግብ ከመብላት የኛ ምግብ በጣም ጥሩ ነው፣ ሄልዚ ነው፣ ፍሬሽ ነው። እንደዚህ በሰል ሲል ብዙ መሰል የለበትም እንደወጥ ምናምን። ቲማቲማችን ደግሞ እንጨምራለን።
ሲበስል እሳታችንን ቀነስ እናደርጋለን። በርበሬ ልጨምር ስለሆነ እሳቴን ቀነስ አደረኩኝ። በጣም ብዙ መብሰል ስለሌለበትም በርበሬም ትንሽ ነው የምናደርገው ለከለር የአሳው ጣዕም ነው መውጣት ያለበት እንጂ ከበዛ ወጥ ምናምን ላይ እንደምትፈልጉት ሌላ ጊዜ ሶስ ምናምን እንደምንሰራው ብዙ የተለየ ነገር የለውም። ቁንዶ በርበሬ እናረጋለን፣ ጨው እናረጋለን፣ እንደዚህ በቃ ነጠጥ ካደረገ አሁን ይበቃዋል። ይሄንን እናወጣና ዘይታችንን ደግሞ አሳውን የምንጠብስበት ዘይታችንን እንጥድና እናግላለን። እሺ አሁን ዘይቴ ከጋለ በኋላ አሳዬን አዘጋጃለሁኝ። እኔ ምንድነው ማረገው አሳዬን ዝም ብዬ አልጠብሰውም፣ ዱቄት አረግበታለሁ። በዱቄት ለወስ አረጋለሁ። ለምን ጎልደን እንዲሆንልኝ ማለት ነው። በኋላ ሲጠበስ ከለሩ ቆንጆ ከለር እንዲይዝ እንደዚህ አደርገዋለሁ። ዝም ብሎ መጥበስ ይቻላል፣ ግን ይሄኛው በጣም ያምራል። ደረቅ ብሎ ጎልደን ይሆናል፣ ቶሎ ደስ ይላል። እንደዚህ በዱቄቱ እንትን እያልን እየተጠነቀቅን ዘይታችን ውስጥ የፈላ ዘይት ውስጥ ፍልጥ ዘይቱ በደንብ መፍላት አለበት። እንጨምራለን ማለት ነው። ዘይታችን ትንሽ ዋናው እሳታችን ጋል ማለት አለበት። እና ትንሽ የሆነ ደረጃ እስኪደርስ ድረስ አሳ ባይነካካ ጥሩ ነው። ትንሽ እንጠብቀዋለን፣ ትንሽ ደቂቃ እንደዚህ እየበሰለ ማለት ነው። አሳ ትንሽ ካልቆየ ፍርስ ማለት ነገር ይኖረዋል። ስለዚህ ትንሽ እንጠብቀዋለን። ትንሽ ማብሰል እንደዚህ በመሃል ገልበጥ ማድረግ እንችላለን። አሁን ትንሽ ስለበሰሉ ተላቀዋል፣ አይፈርሱም፣ ጠንከር ብለዋል። ገልበጥ እያደረግን ጎልደን ከለር የሚያምር ሆኖ ሲበስል ነው የምንጨርሰው ማለት ነው። እንደዚህ ማገላበጥ ያስፈልጋል። ለምን እሳቱ መጥበሻው ላይ ራሱ መሃል ላይ በዚህ በዳር እኩል ላይሆን ይችላል። መጥበሻውን ከስር የሚነካው እኩል ላይሆን ስለሚችል እኩል ላይ በሱ ስለሚችሉ
እንደዚህ ገልበጥ ማድረግ አሁን እየበሰለ እየሄደ ነው ግን ትንሽ ከሽ እንዲልና ከለሩ እንዲያምር ትንሽ ይቀራዋል እንጂ ለመበላት ግን ደርሷል አሳቱ ነው የሚበስለው አሁን ደርሷል ጎልደን የሆነ ነው ይበቃዋል ለስነካው ራሱ የሆነ ደረቅ ያለ እንትን ያለው በቃ ደረቅ ብሏል ደስ ይላል ማለት ነው አሁን እሳታችንን ትንሽ ግለት ስላለ ቀንሰን እኔ ማረጋው ዘይቱ ብቻ ጋር ተቀር ዘይቱ ወጥቷል እንደዚህ እናረግና ዘይነታችሁን ትቀንሱና እናጠፋውን ጠቅላላ ተጠብቁኛላችሁ ከዛ በዚህ መጥበሻ መቀየር ያስፈልግን እሳታችንን እንቀንሳለን ከዛ እንሰንሱን መጀመሪያ የሰራነውን ሶስ የጋለው ራሱ ደቅ ነው እንደዚህ እንቀላቅላለን ማለት ነው ከሶሳችን ጋር በደንብ ቀላቅለን መጠኑን ያው የሚበቃንን ያህል መስራት እንችላለን 2 ጊዜ 3 ጊዜ ከዚህ በኋላ መጥበስ ይቻላል አሁን ቃሪያችንን እንደዚህ መስመሳለን ቃሪያው ብዙ ሰዓት ላይ ነው ተቆርጦ ይሄ አሳ ጉላሽ በሩዝ በጎን ሰላጣ በዳቦ በሹካ ብቻውን ሁሉንም ነገር አድርጎ ማባያ መሆን ይችላል ብቻውን መበላት ይችላል እሺ ለዛሬ ይሄንን አሳ ጉላሽ ሰርተናል በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ ሰብስክራይብ ያደረጋችሁ ሼር አድርጉ ሼር ያደረጋችሁልኝ ያላችሁ ደግሞ አይቻችኋለሁ ፌስቡክ ላይ በጣም አመሰግናለሁ ከወደዳችሁት ላይክ አድርጉ ደወሏን ተጫኑ ሌላ ምሰራቸው ስራዎችም እንዲመጡ አንዳንድ ነገሮች ከምግብም ደግሞ ወጣ ብለን እንሰራለን ሰላማችሁን ያብዛልኝ በድጋሜ ቻው እግዚአብሔር ይስጥልኝ